ሰላም አለይኩም ወረህመቱላሂ ወበረካቱ ክብራትና ክብሯን ተመልካቾቻችን እንዴት ናችሁ ይህ ጀጎል መልቲሚዲያ ፕሮዳክሽን ከሃሮን ቲዩብ ጋር በጋራ በመሆን የሚያዘጋጅላችሁ የተለያዩ ወቅታዊ ጉዳዮችን አንስተን የምንወያይበት ዝግጅታችን ነው ዛሬ እንግዲህ ከመረጥ ነው አጀንዳ ጋር ተያይዞ ውይይት እንዲያደርጉ ከእኛ ጋር ቆይታን እንዲያደርጉ ሁለት እንግዶችን ስቱዲዮ ጋብዘናል ወንድም አዱኛው ውጪ አለ እንዲሁም ዶክተር ሰማሀር ተክሌ መሀከላችን ይገኛሉ ጥሪያችንና ክብራዎች ስለመጣችሁ ከልብ እናመሰግናለን ሽክርን ለዛሬ እንድንወያይበት የመረጥ ነው አንድ ወቅታዊ ርዕሰ ጉዳይ አለ ይህንም ከኢትዮጵያን እስልምና ጉዳዮች ምክር ቤት ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር ተያይዞ በተለያዩ ሶሻል ሚዲያዎች ወይም ደግሞ ማህበራዊ ድረገጾች ላይ የሚነሱ ሀሳቦች አሉ ያለው እንቅስቃሴ ጋር ተያይዞም ደሞ ለህብረተሰቡ ይፋ የሆኑ ያልሆኑ ብዙ ነገሮች አሉ ና ከዚህ ጋር ተያይዞ አንዳንድ ነጥቦችን ከእስልምና ጉዳዮች ጠቅላይ ምክር ቤት ጋር አብሮ ተያይዞ የሚነሱ ነጥቦችን ነው እንግዲህ ሰአታችን እስከፈቀደ ድረስ ለማንሳት የምንሞክረው እስቲ ከዶክተር ልጀምር ና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም ደግሞ መጅሊስ ምንለው በተለምዶ ያው መጅሊስ እንለዋል ና ለኢትዮጵያ ሙስሊሞች ምንድን ነው ማለትም ለእኛ ለኢትዮጵያውያን ሙስሊሞች መጅሊስ ምን እንዲያደርግልን ነው የምንፈልገው ወይም ደግሞ ምናችን ነው ብለን ነው ማመንም ያለብን ተጨባጭ ውስጥ ምንድን ነው ብስሚላ ራማን ራም አልሐምዱላ ረብልለሚ ሰላቱ ሰላሙ ላ ረሱልላ ስለ ላሁ ለ ወሰለም ላለፉት አርባና ሀምሳ ዓመታት ሙስሊሙ ሲታገልበት የነበረ ዋነኛ አጀንዳ ሙስሊሙ በጋራ ሊጠለልበት የሚችል ወካይ የሆነ የሙስሊሙን አጀንዳዎች ሙስሊሙ ማህበረሰብ ስንል ሙስሊሙ ማህበረሰብ በሀገር ላይ የሚኖረውን በሀገር ፖለቲካ ማህበራዊ ስርአቷ ኢኮኖሚያዊ ስርአቷ እና ሀገር ላይ ደግሞ ሙስሊሙ ከሚኖረው ዋጋ አንጻር ሙስሊሙን ሊወክል የሚችል የጋራ መጠለያ ተቋም ለረጅም ዘመናት የነበረ የሙስሊሞች ጥያቄ ነው ስለዚህ መጅሊስ ብሎ ማለት ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለኢትዮጵያ ሙስሊሞች በጋራ የሚጠልሉበት ፍትህን ነጻነትንና እኩልነትን በሃይማኖታቸው የሚደርስን ማንኛውንም ጉዳይ በሀገሪቷ። ህግና ስርዓት መሰረት የሚስተናገዱበት ከዛም ማለፍ ሲል ደግሞ ሙስሊሙን በየትኛውም መድረኮች ላይ ኢትዮጵያ ሙስሊም ማህበረሰብ በየትኛውም መድረኮች በየትኛውም ህጋዊ ስፍራዎች ላይ ወክሎ የሚንቀሳቀስ ለሁላችንም የህግና የስርዓት ጥላ ሆኖ የሚያገለግል ትልቅ ተቋም ማለት ነው ህብረተሰብ ያለ ተቋም ዋጋ ያለው ስለማይሆን ማለት የተበታተነ ህዝብ ተቋም ሳይኖረው ሲቀር የሚደርስበት ጉዳት እያንዳንዱን የማህበረሰብ ክፍል የሚጎዳም የሚነካም ስለሆነ ይህንን ለመከላከል ከዛ ማለፍ ሲል ደግሞ ሙስሊሙን በማህበረ ፖለቲካው ኢኮኖሚው የሀገራዊ ጉዳዮች ላይ ያለውን ሚና ለማሳደግ የሚሰራ ተቋም ነው በጣም ጥሩ እንደው ይህንኑ ጥያቄ ወደ አድኛውም ላምጣው ኢትዮጵያውያን ሙስሊሞች መጅሊስ የሚባለው ተቋም ባይኖራቸው ወይም ደግሞ መጅሊስ ባይኖረን ልናጣው የምንችለው ሊደርስብን የሚችለውስ ጉዳት ምንድን ነው ከዚሁ ከአሁኑ ጥያቄ ጋር ተያይዞ ለሙስሊሞች ምንድን ነው የሚለው ጋር ተያይዞ ማለት ነው አሁ እንግዲህ ቅድም ወንድም ዶክተር ሰማር ትክሌ እንዳለው ጥላ ነው ምልክት ነው ማሰብሰቢያ ነው ምናልባትም ይህን ጥያቄ አባት ለሌለው ልጅ የአባት ጥቅም ምንድን ነው ብለ ብትጠይቀው ሊያስረዳህ ይችላል የአባትነትን ዋጋ የሚያውቀው አባት የሌለው ልጅ ነውና ሰብሳቢ ከለለህ አይከን ከለለ ምልክት ከለለህ ጥላ ከለለ ሁሉም ነገር አንተ ላይ ያርፋል አንድ መንገደኛ በረዶ በሚዘምበት ቦታ ላይ ዝም ብሎ የሚሄድ ከሆነ ምናልባትም የሚፈነክተውም ነገር ሊያገኘው ይችላል እና ጥላ ከያዘ ግን ሊከላክልበት ይችላል ስለዚህ ለኢትዮጵያ ሙስሊሞች የዚ ጥላ ለመኖር ሰብሳቢ ለመኖር ከእረኞቹ የተበተኑ በጎችን ተኩላ አያጠቃቸውን ብለን መደምደም አንችልም እና የተኩላ መጫዋቻ ይሆናሉ ኢቭን ኑሮ እንኳን ቤት በኩል ነው ላጠቃቸው የምችለው ብሎ የተለያዩ አካላት የተለያዩ ነገሮች ያስባሉ እና አስበውም ውስጥ ገብተው እስከ ማስተካከት ደረሱበት ሁኔታ ስላለ መድሊስ አለመኖር ልቅ አባት እንዳያለው ልጅ ነው ብዬ ነው በጣም ጥሩ እንደው እዚሁ ጥያቄ ጋር ትንሽ ለመቆየት ፈለግኩና አሁን እያወራን ያለ ነው ወይም ደግሞ ነው ያለ ነው እንደ መርህ እንደ መርህ የሚነሳ ነጥብ ነው በተጨባጭ ላለፉት አመታቶች እንግዲህ በተለያዩ አይነት የስርዓት ለውጦችም የጊዜ ለውጦችም ነበሩ ና መሊሶችም ላይ ራሱን የቻሉ የመለዋወጥ አይነት ነገርም ነበር ና ከዚህ ጋር ተያይዞ አሁን ስናነሳ ነው የነበረውን መርህ በተግባር ማሳየት የቻለ ተቋም ሙስሊሙ ማህበረሰብ ነበረው ብለን መናገር እንችላለን በተለይ ባለፉት አመታቶች ውስጥ ሲነሱ የነበሩ የመብት ጥያቄዎችም ብዙ አይነት ነጥቦች ስለነበሩ ከዚህ ከመርህ ጋር በተጋጨ መልኩ ነው ወይ ውስጥ ሲነሳ የነበረው እንግዲህ የመጅሊስ መስረታ አርባ ና ሀምሳ አመታትን ወደኋላ የሚዘልቅ ስለሆነ ከዛ ጊዜ ጀምሮ ማንሳት አስፈላጊ ይሆናል ይህንን ጥያቄ ለመመለስ የመጅሊስን እንደ ሙስሊሙ ማህበረሰብ ወካይ ተቋም እንደሚያስፈልገው የተረዱ ትልልቅ አባቶች የሃይማኖቱ ሊቃውንቶች እንዲሁም ደግሞ ምሁራን በወቅቱ የነበሩ የሙስሊሙ ማህበረሰብ ምሁራን በጋር ያቋቋሙት ድርጅት ነው የዚህን ትልቅ ድርሻ ሀጅ መሐመድ ሳኔ ሀቢብ ቢወስዱም በዙሪያቸው የተሰበሰቡ አሊሞች ከሳቸው ጋር የነበሩ ምሁራን ሙስሊሙ ማህበረሰብ እጅግ አስፈላጊ የሆነና ሁሉም ሊሰበሰብበት የሚገባ አንድ ተቋም እንደሚያስፈልግ የተረዱት በጊዜው ነበር በየትኛውም ፖለቲካዊ ስርዓት ውስጥ የሚኖር ማህበረሰብ እንደ ማህበረሰብ ሊቆጠር የሚችለው በነጠላዋ በነጠላ ማንነቱ አለ በተቋሙ ነው እዚህ ሁላችን የሚወክል ተቋም ያስፈልጋል የሚል አቋም ነበራቸው በወቅቱ የነበረው መጅሊስ ከነበረው ወቅታዊ በወቅቱ ከነበረው ፈታኝ የፖለቲካ የመንግስት ስርዓት ጋር ተገዳድሮ ለሙስሊሙ ማህበረሰብ መሰረታዊ የሚባሉ ጥቅሞችን ያመጣ መጅሊስ እንደነበረ መካድ አይቻል በወቅቱ የነበሩት ተላላቅ አቦዎች የሰሩት መጅሊስ ለሁላችንም ኩራት የነበረ ዋጋ የነበረው ሙስሊሙን ጥቅም የሚያስቀድም በጋራ አጀንዳዎቻችን ላይ ሁላችንም የመሰብሰብ አቅም የነበረው ተቋም እንደነበረ ማስተዋል እንችላለን ከጊዜ ሂደት በኋላ ግን በጊዜያቶች መለዋወጥ በተለይ ደግሞ በኢህአዴግ ዘመነ መንግስት የነበረው መጅሊስ ግን ከሐጂ መሐመድ ሳኔ ሐቢብም ህልፈት በኋላ የነበረው መጅሊስ ግን የመበላሸት ሂደቱ በጣም እየጨመረ እየጨመረ ና እየተበላሸ ነው ትልልቅ አበቦች ከዛም ከሀጅ መሐመድ ሳኔ ሀቢብን በኋላ ተከስተዋል ነገር ግን ባለፈው ኢህአዴግ ፈታኝና አፋኝ የነበረ ወቅት ላይ ግን የነበሩት ሰዎች በጠቅላላ የኢህአዴግን የካድርነት ሚና ፕሮግራማቲክ ካድርነት ሚና የሚጫወቱ የሙስሊሙን አጀንዳ የማያውቁ በስልምና በሃይማኖታቸውና በስነ መግባራቸው እንኳን ርካሽ ቦታ ላይ የሚገኙ ሙስሊሙ ማህበረሰብ በተቋም ደረጃ ደረጃ ሳይሆን በሰዋዊ ማንነታቸው እንኳን መወከል የማይችሉ ጠዋት አጭበርበረው ማታ ጠላ ቤት የምታገኛቸው አይነት ግለሰቦች የሚመሩበት ተቋም ጭምር ነበረ በመጅሊስ ብሎ ማለት ነው ስለዚህ በየትኛውም ማንነቱ ሙስሊሙ ማህበረሰብ ሊወክል የማይችል በእውቀትም በስነ ምግባርም በእስላማዊ የሸሪዓው ጥልቀትም ዋጋ የሌላቸው ማህበረሰቦች ስበሰቡበት ተቋም ነበረ ለሁላችንም የመዋረድ ምሳሌ ነበረ እንጂ የሙስሊሙ ማንነት ከፍ የሚያደርግ ተቋም ነበረ ለማለት እንቸግራል በጣም ጥሩ እኔም የፈለግኩትም ወይም ደግሞ በተለይ እንዲነሳም የፈለግኩት ነጥብ ምንድን ነው አንዳንድ ጊዜ መርሆች ይቀመጣሉ እንደ መርህ የምንይዛቸው ነገሮች አሉ እና በጥቅል ያንም መርህ ብቻ መውሰድ አግባብ ስላልሆነ ነው ተጨባጩ ደግሞ መሬት ላይ ያለው የሚለው ምንድን ነው የሚለው ነው እስቲ ከዚህ ጋር ተያይዞ ምናልባት እንደ ነገር ካለ አዱኛው እነዚህ መጅሊሶች በተለይም ደግሞ በቅርብ ጊዜያት ብንወስድ በእኛ እድሜ እንኳን ባለው አስርና አስራ አምስት አመታቶች ውስጥ ሲደረጉ የነበሩ ሲሰሩ የነበሩ በርካታ ድንበር ያለፉ አይነት ጭራሽ መጅሊስን የማይወክሉ ህብረተሰቡን ጥቅም የማያስከብሩ አይነት እንቅስቃሴ የግል ፍላጎቶቻቸውን ብቻ የሚያስተናግዱበት ተጨባጭ ሲስተዋል ነበረ ከዚህም ጋር ተያይዞ እንግዲህ የኢትዮጵያ ሙስሊሞች ያነሱት የመብት ትግል እንቅስቃሴም ነበረ ያ አሁን ላይ ከበፊቱ አንጻር አሁን ላይ ወይም ደግሞ ከትግሉ በኋላ ያለው እንቅስቃሴ ምን ይመስላል የሚለውን ስቲ ጭማሪ ያርግበት እዛጋ የምጨምረው ምንድን ነው አሁን የሰው ልጅ በባህሪው ብቻውን ማንኛውም ነገር ማሳከት በጣም ከባድ ነው በአካባቢያችን የሰው ልጅን ከሞተ በኋላ ለመቅበር እንኳን እንደ ጉዳይ ተይዞ ብቻን የሚፈጸም ስላልሆነ እድር ተብሎ ይቋቋማል ለመቅበር ለዛ ድር ሊቀመንበር ይመረጣል ስራ አስፈጻሚ ይመረጣል ደንብ ይወጣለታል ህግና ስርዓት አለው ያንን ህግና ስርዓት የማያስኬር ከሆነ ሰዎች ተሰብስበው ያወርዱታል የኢኮኖሚ ችግራቸውን ለመቅረፍ እቁብ ተብለው ተሰብስበው የሆነ ነገር ያደርጋሉ ሙስሊሞች ደግሞ እንዳጠቃላይ ማህበራዊ ኢኮኖሚያዊና ፖለቲካዊ ህይወታቸውን በጋራ የሚከውኑበት ተቋም መጅሊስ ነው ይሄ መጅሊስ ሁለንተናዊ የሙስሊሞችን እንቅስቃሴ ማስተናበርና ማስተባበር እንዲችል ተደርጎ መሰረት ተጥሎለታል ቅድም በጠራቸው አባቶች ምክንያት ማለት ነው እነዚህ አባቶች በጨለማው ዘመን መከፈል የሚገባውን ዋጋ ከፍለው ጥሩ ቁመና ሰጥተውታል በዘመናት ሂደት መሊስ ማሳካት ያለበትን ጎል አሳክተዋል ለምሳሌ በዓሎች ብሔራዊ በዓል እንዲሆኑ የራሳቸው ሚና ተጫውተዋል በተቋም ደረጃ ማለት ነው ይህ ሂደት ቀጣውን የሙስሊሞችን እጣፈንታ ሙስሊሞች መድረስ ያለባቸውን ህልምና ትልም የሚያስቀምጡበት ትልቅ ተቋም ስለሆነ ይህን ተቋም ማኮላሸት ከፖልቲኮች የሚጠበቅ ነው ወይም ከሌሎች እምነት ተቋሞች የሚጠበቅ ነው ለምን አለም ላይ ያለው ተግዳሮትም ይኸው ስለሆነ ማለት ነው ስለዚህ መንጋውን ለመበተን ወይም ደግሞ አማኙን ለመበተን መሪ ማሳጣት አንድ ትልቅ ስትራቴጂ ስለሆነ ሙስሊሙን በተናጥል ከማጠቃት ባለፈ ተቋሙ ላይ ትልቅ ስራ ተሰርቷል ለምሳሌ ያለፈውን ትተን አሁን ባለፉት ሰባት ዓመታት ውስጥ በተለይ ደግሞ በዚህ በሰባት ዓመታት ውስጥ የተመረጡ መጅልስ ላይ የተቀመጡ ሰዎችን ብታጠና አብዛኞቹ ከወትድርና የተመለሱ ምልስ ወታደሮችን ጥታቸው ተከብሮላቸው በተጨማሪ በሙስሊሞች ገንዘብ ደሞዝ እንዲከፍላቸው ተደርጎ ማስቀመጥ ሁለተኛ እዚሁ አካባቢ ያሉትን ሰዎች በማሰልጠንና የመንግስትን ስራ በመጅሊስ ደሞዝ እንዲሰሩ የማድረግ ትልቅ ተቋም ነበር አንዳንዴ ሙስሊሞች ምንድን ነው የሚያስቡት ምንድን ነው የወደፊት እቅዳቸው ራያቸው ምንድን ነው የሚለውን ለማጥናት ውጩ ነው አይችሉም እንደ መንግስት ስለዚህ ያላቸው አማራጭ ምንድን ነው ወንበራቸውን ሰተው እያንዳንዱ አስተሳሰብ ወደ ተቋም ስለሚመጣ ያን አስተሳሰብ መስረቅ ነበር በዛ ሂደት ውስጥ ለሙስሊሞች ጠንካራ ናቸው ተብሎ የሚታሰቡትን መልቀም ማሰር ማንገላታት እንዲሰደዱ ማድረግና አልፎ መግደል እንግዲህ የሰባት ዓመት የሙስሊሞች ፈተና ነበር በሱ ፈተና ውስጥ ግንባር ቅድም ሚና የተወጣው ቅድም እንዳልኩ ወታደሮች አሉም ወይም ደግሞ የመንግስት አካል አይደለም እዚሁ ቁጭ ብለው የሚዘውሩት ሹመኞች ናቸው እና ሹመኞች ከኮፍያቸው ስር ያለው እምነታቸው አይታወቅም ከዚህ አንጻር በጣም ጥሩ ያነሳ ሆነ ጥብም ገዢ ነው እንግዲህ ይሄ ሁሉ ሞሮፍ በተለይ የኢትዮጵያ ሙስሊሞች የመብት ግል እንቅስቃሴ ከተጀመረ በኋላ ብዙ አይነት ሂደቶች አልፈዋሉ በመሀል የሀገሪቷም የስርዓት ለውጥ ወይም ሽግግር አሁን የምንለው ሪፎርም አይነት ነገርም ተከስቷል። ከዚህ ጋር ተያይዞ እንግዲህ ኢትዮጵያ ሙስሊሞች ሲያነሷቸው የነበረውን ጥያቄ ተከትሎ ባለው ቅራኔ ወይም ደግሞ ባለው ተጨባጭ ዙሪያ እንግዲህ ዘጠኝ ኮሚቴዎች ተመርጠው መፍትሄ ወደ መፈለግ ከዛም በኋላ ሚያዝያ 23 ሸራተን ሆቴል ላይ በተዘጋጀው ፕሮግራም ላይ ይህን እስካሁን ሲሰሩ የነበሩትን መጅሊሶች ወይም አሁን ስናነሳቸው የነበረውን አይነት ስነ ምግባር የነበራቸው መጅሊሶች ጥጋቸውን ይዘው ሌላ ጊዜያዊ ኮሚቴ እንዲመረጥ ተደርጎ ነበር ና እንደ ውስ ያን ክስተት እናስታውስና ዶክተር ሰማሀር ምናልባት በቦታው ስለነበርክም የሚያዝ የ 2ያ ሶስቱ ስብሰባ ምን ነበረ ምን ተስፋን ይዞ ነበር ተጨባጭ ውስጥ ይዘት ውስጥ ምን ይመስል ነበር ብዙ ሰው በደም አልተወራም ና የዕለቱ ያው በደስታም በአንዳንድ ምክንያቶች ተሸፋፍኖ ዲቴል ዝርዝሩም ነገር አልተወራም እስቲ ምን ነበረ ይዘቱ የሚያዝ ሀያ ሶስቱ እንግዲህ ከአዲሱ ኢህአዴግ በማለት እንጀምር ከአዲሱ ኢህአዴግ የሁለቱም ኢህአዴጎች ሲሆኑ ማለት ነው ከአዲሱ ኢህአዴግ ወይንም ለውጡ ቻናል ከተደረገ በኋላ እና መሬት ላይ ከመጣ በኋላ አንደኛው በጠቅላይ ሚኒስትር ዶክተር አብይ አህመድ ከተሰሩ ስራዎች መካከል ሙስሊሙ ዘንድ የነበሩትን ኩርፊያዎች ለመቀነስ የሚያስችል አንድ ወደፊት መራመድ ነገር ነበር ያ መራመድ ምንድን ነው የሙስሊሞችን ጥያቄ በጋራ ለመፍታት ሁለት ያው በወቅቱ የነበረው ከባዱ ችግር እሱ ነበር ከዛ ጀምረ ለማብራራት ሞክራለሁ ሙስሊሙ ለሰባትና ስምንት አመታት የጠየቃቸው ጥያቄዎች ነበሩ ና እነዚህ ለሰባትና ና ስምንት አመታት በኢትዮጵያ ሙስሊም ማህበረሰብ ተቋሙ እንዲመለስለት ተቋሙ እንዲመለስለ ሲባል በተቋሙ መመለስ ውስጥ አብሮ የሚካተቱ ብዙ ነገሮች አሉ ተቋም ሲመለስ ሲመለስልህ አንተ ዘንድ ህጋዊ ተቋም ማድረግ የመጀመሪያው ስራ ይሆናል ህጋዊ ተቋም ስታደርገው በአዋጅ ነው የምታጸድቀው እዚህ መጅሊስ ይመለስልን ብለን በወቅቱ ስንጠይቅ የነበረው እኛም የሆነ ድርጅት መጥቶ አጠገባችን ተቀምጦ እንገባበት አደለም በወቅቱ የነበረው ምንድነው ህጋዊነት ያለው ትክክለኛ ተክለ ሰውነት ያለው ሙስሊሙን ማህበረሰብ ማገልገል የሚችል መጅሊስ እንዲሆን ማለት ነው የጥያቄው አይከን ነጥቦች እነዚህ ናቸው ከዛ ውጭ ደግሞ ሁለት ተጨማሪ ጥያቄዎች አወሊያ በወቅቱ የጥያቄው ኮዝ መነሻም ስለነበረ አወሊያ ላይ የደረሰው ነገር ተስተካክሎ ወደ ወደ ሙስሊም ንብረትነት እንድትመለስ ማድረግ ነው ሶስተኛው ደግሞ በተክፊር አንጃነቱ የምናውቀውን አህባሽን እንደ አንድ ሴክት ማለት ነው ማንኛውም ሰው ማስተማር እንዳለበት ሁላችንም እናምናለን የትኛውም አካል በየትኛውም ቦታ ላይ ትምህርቱን ስርአቱን የማከናውን ሙሉ መብት አለው ነገር ግን በመስጅዶቻችን ውስጥ ሌላ የተክፊር አንጃን ማስተናገር ስለማንፈልግ ይህንን የተክፊር አንጃ ከመስጅዶቻችን ወጥቶ በራሱ ተቋማት መካከል እንዲያስተምር አድርጉ የሚል ሀሳብ ያላቸው ሶስት መሰረታዊ ጥያቄዎች ነበረ ትኩረቱ መጅሊሱ ላይ ስለሆነ ጥያቄ መጅሊሱ ላይ እንመለስና ና የመጅሊሱ እንግዲህ ተክለ ሰውነት ያለው ትክክለኛ መጅሊስ ሲመለስ ስንል ውስጡ የሚካተቱ ብዙ ነገሮች ነበሩት ማለት ነው ህጋዊ ሰውነት ያለው ትክክለኛውን ተክለ ሰውነት ሙስሊሙን በሙሉ ማነቱ መወከል የሚችል ተቋም እንዲህ እንዲሆን መጅሊሱ በአዋጅ መቋቋም አለበት መጀመሪያ መጅሊሱ ለሁሉ መሆን አለበት ሙስሊም ለተባለ ማህበረሰብ በሙሉ አገልጋይ መሆን አለበት የተወሰኑ አካላትን የሚያገለግልና ና አካላትን ከሆነ ሙሉ ተክለ ሰውነት አይኖረው ሙስሊሙን ማገልገል ሶስተኛ መጅሊሱ የሙስሊሙን እያንዳንዱን አጀንዳ በዚች ሀገር ላይ ሊኖረው የሚገባውን ኢኮኖሚ ማህበራዊና ፖለቲካዊ ሁነቱን ከዛ አለፍ ሲል ደግሞ መንፈሳዊነቱን መንፈስ የሚባለው ነገር እኛ ሃይማኖት ነው መሰረታችን እንጂ ሌላ ርዮት አለም አለ ምድራዊ ርዮት አለሞች አሉ መሰረታችን ስለዚህ ከመንፈሳችን ከመንፈሳዊ ብልጽግናችን ጀምሮ እስከ ህይወትና ምድራዊ ሀያት ላይ እስካለን ብልጽግና ድረስ በላ ተንሳ ነሲበ ከሚነ ዱኒያ ነው ስለዚህ እነዚህን ሁለት ህይወቶች በትክክል መስራት የሚችል ማንነት እንዲኖር ለማድረግ ደግሞ መጅሊሱ ከመዋቅሩ ጀምሮ እስከ አደረጃጀቱ ከአደረጃጀቱ እስከ ተግባሩ መስተካከል አለበት እዚህ አሁን መጅሊሱ ይሄን ቁመ ነው ማለት መጅሊሱ በአዋጅ መቋቋም አለበት ለሁሉም መሆን አለበት ከመዋቅር እስከ ተግባር ድረስ መስተካከል አለበት ዚህ ትክክለኛ ሰዎች መዋቅር ሲስተካከል ትግባራው ሲመጣ ደግሞ ትክክለኛ ሰዎች ይገቡበታል ስትራክቸሩ ደግሞ በዛ ይቀጥላል ይህንን መሰረት ያደረገ ሁሉንም ሙስሊሞች እንዲያካተት ስለተፈለገ በወቅቱ በዚህ በኩል የቀደመው መጅሊስ የሄደበት መንገድ ስተት እንደሆነ ታውቆ በይቅርታ እንዲፈታ ከሁለቱም ቀደመው መጅሊስ የነበሩ ሶስት ሰዎችና ከትግሉን ሲመሩ ከነበሩ ሶስት ሰዎች አንድ ላይ ተደርጎ መጣ በወቅቱ የነበረው በዚህ ስተት ምንድን ነው እነዚህን ሁለት አካላት ጠቅላይ ሚኒስተር የለዩበት ኮኖቴሽን ስተት ነበር የሱፊ ሰለፊ መጅሊስ የሚባል ማለት ነው አሁን ድረስ ያለብን ፈተና ምንጩ ትልቁ ምንጭ እሱ ነው እዚህ የሱፊ ሰለፊ መጅሊስ ብለው የለዩበት ሁኔታ በጣም ከባድ ችግር ነበረ በወቅቱ በጊዜው መረዳት የሚችሉ ሰዎች ቢቃለምን ይመስላል ያው ሌላ ፖለቲካዊ እውነት አለው ለማብራራት ረጅም ሰዓት ይወስድብናል ግን ያ የመጀመሪያ ውስተት ነበረ እኒህው የሆነው ሆነና ጊዜውን አግባቡን መጠቀም ስለነበረብን ያ ፎርም ተደረገ ሶስት ደግሞ ከምሁራን ገለልተኛ ይሆናሉ ተብሎ የታሰቡ አካላት ሲገቡ ዘጠኝ ኮሚቴ የሆነ ይህ ዘጠኝ ኮሚቴ አላማው ምንድን ነበር ሶስቱ ነገሮች ነበሩ መጅሊሱ በአዋጅ የሚቋቋሙበትን ነገር ማድረግ መጅሊሱ ሙሉ ተክለ ሰውነት እንዲኖረው ማስቻለ መጅሊሱ መዋቅሩ መዘርጋት ነበር ለዘጠኝ ወራት በፈጀ ሂደት ውስጥ በጣም ረጅም ጊዜ ነው ለዘጠኝ ወራት በፈጀ ሂደት ውስጥ የመጅሊሱ መዋቅርና ስትራክቸር ሰሩ ለሁሉም እንዲሆን ደግሞ በማካከላችን ያሉ ልዩነቶች ምንድን ናቸው ብሎ አጠኑ እዚህም ቤዚክ በማካከላችን ያለ ልዩነት ምን ሆነ ምን መሰለ ልዩነት መሰለ እዚህ ያንን ለማስተካከል ና ሙስሊሙ ወደ አንድ ጣሪያ ለማምጣት የሚያገለግሉ በሙስሊሙ መካከል ተንሰራፍተው ያሉ በእምነቱ ውስጥ ያሉ ጥያቄዎች እንዴት ይስተናገዱ የሚል የአሊሞችና ዑለማዎችን የሚመለከት ማንዋልም አዘጋጁ ይሄ አንደኛው ማንዋል ሁለተኛው የመዋቅር ማንዋል ነው ሶስተኛው በአዋጅ የመቋቋም ጉዳይ ነው እዚህ ስትራክቸሩ ኦረዲ ተሰርቷል የዑለማዎቹ የመግባቢያ ሰነድ ተሰርቷል ከዛ በኋላ ምን ተሰራ አዋጅ የሚባለው ነገር ፕሮሰሱ ተጀመረ ማለት ነው እነዚህ ሶስት ነገሮች ይዞ የመጅሊሱ የምስረታና መጅሊሱን የማቋቋም ጉባኤ ሚያዝ 23 በሽረተን አዲስ ተከናወነ ሚያዝ 23 ሲከናወን በወቅቱ የነበረው ድባብ በጣም ጥሩ አልነበረም ምክንያቱም አንደኛው ወገን ሱፊ ብሎ ራሱ ለይቷል አንደኛው ሰለፊ ብሎ ለይቷል በእነዚህ ቴንሽን መካከል በጣም ከባድ ቴንሽን ነበር አንደኛው ግሩፕ ለመቀላቀልም አብሮ ለመስራት የማይፈልግ ሰዎች የነበሩበት ነበር ነገር ግን በወቅቱ ትልልቅ ሚናም በተጫወጡ ግለሰቦች በዋላ ረእሲህም በዋናነት ዘጠኝ ኮሚቴ ሰብሳቢ የነበሩት ሙፍቲ ሀጅ ኡመር እድሪስ የመጀመሪያው ሰው ናቸው ከዛ በመቀጠል የስብሰባው አካል የነበሩትን ዶክተር እድሪስ ማሐመድም ፕሮፌሰር መሐመድ ረድር ፕሮፌሰር ማሐመድ ሐቢብም ጨምሮ በተጫወቱት ሚና እንደዚሁም ከመንግስት በኩል በነበረውም ግፊት ጠቃሚ የሆነ ግፊት ማለት ነው ሙስሊሙ አንድነቱን ማወች አለማት በውስጣችን የነበረው ልዩነት እውነተኛ ልዩነት አይደለም አብዛኛው የስልጣን የስሜት የምናምን ልዩነት ነው እና ይሄ ልዩነት ኦረዲ ተፈታ ሶስት ነገሮች ላይ ውሳኔ ተተላለፈ ማለት ያ በዛን ወቅት ሚያዝ ያ የነበረው መሰረታዊ ሶስት ነገሮች እነዚህ ናቸው አንደኛ የዑለማዎች የመግባቢያ ሰነዱ እዛ በተመረጡ ሁሉንም ይወክላሉ በተባሉ ሁሉንም ሴክቶች ይወክላሉ በተባሉ ዑለሞች እንግዲህ ሴክት አለ ብለን ካሰብን መቼም ይሄ ሱፊ ሰለፊ ዳይኮቶሚ በጣም አስጠሊታ ዳይኮቶሚ ነው ግን ይሄንን ይወክላሉ በተባሉ ዓሊሞች ተያዘ እነዚህ ዓሊሞች ቃል የገቡት ምንድን ነው ሙስሊሙን ማህበረሰብ በሙስሊምነቱ ብቻ ለማገልገል የሚችል መጅሊስን ማደራጀት ነው ቃል የገቡት በወቅቱ በሙስሊምነቱ ብቻ ሌላ ተቀጥያ ስያሜ ሳያስፈልገው ለማደራጀት ለዚህ ደግሞ የዑለማዎች የመወያ ሰነዱን የቀረበውን ሰነድ በደንብ ተወያይተውበት መጨመር ያለባቸውን ጭምሮ መቀነስ ያለባቸውን ቀንሰው በማካከላቸው እንዲያጸድቁት አንድ ይሄ የመግባቢያ ሰነድ ለኢትዮጵያ በጣም ትልቅ ሰነድ ነው የሚሆነው ይሄ ይሄ በንድ ይሄ መግባቢያ ሰነድ ምን መሰለ የሚያገለግለው ከዚህ በኋላ በኢትዮጵያ ሙስሊሞች መካከል ሊከሰቱ ይችላሉ እንኳን የሚባሉ የልዩነት አጀንዳዎች ቢመጡ በዚህ የመግባቢያ ሰነድ ውስጥ ዑለሞች ተዋይቶ እንዲፈቱበት የሚያስችል ትልቅ ሰነድ ነበረ የቀደሙትን የልዩነት ምንጮቻችንን ከመፍታት ሁለት መዋቅር ሁለተኛው መዋቅር ነበር መዋቅሩ መዋቅሩን ማጥናት በሚችለው ኮሚቴ በኡስታዝ አሕመድ ንጀብሎ በሚመራው ኮሚቴ ተሰርቶ ቀርቧል ያንን የቀረበውን መዋቅር ደግሞ አይተውት አጽድቀውት በማካከላቸው በፍጥነት አጽድቀውት ከዛ ምን እንዲያደርጉ ነበረ የተፈለገው ወደ ታች ወርደው አደረጃጀቱን እንዲሰሩና ለምርጫ ዝግጁ እንዲያደርጉ በዚህ መዋቅር ውስጥ ሁለተኛ ውሳኔ ይሄ ነበር ውሳኔ ምንድን ነበር የነበረው የመግባባት መንፈስ የህግ ሰነዱን በሚያጠኑት ብና ውስታዝ ካሚል ሸምሱ የቀረበው ጥናት ደግሞ ምን ደርሰዋል? ሙሉ ኦልሞስት ሰባ ከመቶ ሄደውበታል እነሱ ለሚኒስትሮች ምክር ቤት አቅርበውታል ሰነዱን በወቅቱ ያን የተናገሩት ይህንን ነበረ ለሚኒስትሮች ምክር ቤት ቀርቦ መጅሊሱ በአዋጭ እንዲጸድቅ የሚያስችለውን ግብአቶች በሙሉ ያሟላ የህግ ሰነድ ነበር የቀረቡት ይህንን ተከታትሎ ማስፈጸም ነበር የሶስት ስራዎች ብቻ ነው የነበሩት የዑለሞች የመግባቢያ ሰነዱን መስራት ወደ ወደታች አውርዶ ለምርጫ ዝግጁ አድርጎ ማዘጋጀት እና ምርጫው መከናወን ሶስተኛ የመጅሊሱን መጅሊሱን በአዋጅ ማሰደቅ መከታተል ኦረ ሚኒስትሮች ምክር ቤት የገባ ዶክመንት ስለሆነ ማለት ነው አፎ ሶሪ በወቅቱ ሚኒስትሮች ምክር ቤት አልደረሰም ጠቅላ አቅቢ ግዝ ዘንድ ነበር የነበረው ከጠቅላ አቅቢ ግዝ ዘንድ አውጥተው ሚኒስትሮች ምክር ቤት አስገብተው ፎሎ ማድረግ ነበረ ሂደቱ የነበረው ፎቶ ሚኒስተር ላይ ስለነበረ ማለት ነው ፕሮሰሱ የነበረበት ይህንን መስራት ነበር የሚያዝ ጉባኤ በቃለ ጉባኤ ደረጃ እነሱ የተስማሙበት ይህንን ስራ ለመስራት ስድስት ወር የተሰጣቸው በዚህ ስድስት ወር ጊዜ ውስጥ ይህንን ስራዎች ሰርተው እንዲያስረክቡ ነበር እውነታው እንነጋገር ከተባለ ይሄን ያለው ጊዜያዊ የሆኑ ይህንን በስድስት ወር ውስጥ የሚያስፈጽሙ አካላትም ያው በወቅቱ ተመርጠው ነበር ጊዜያዊ መሆን ራሱ እኮ የዕለማዎች ቦርድ እኮ ቋሚ አይደለም በህግና በአግባብ ከተመለከት ነው እዛ ላይ መዋቅሩ የሚፈልጋቸው ክራይቴሪያዎች አሉ በመዋቅሩ ክራይቴሪያ መሰረት ካሉት መቀመጫዎች መካከል ኤግዛክትሊ ቁጥሩን አሁን ባላስታውሰውም ከስሳ በላይ የሚሆን መቀመጫ ከ እስከ ሰባ መካከል ያለ መቀመጫ በዑለማዎች ነው የሚሸፈነው ይህንን እኮ መምረጥ የነዚህ ሃላፊነት ነው እዚህ ሀያ ሰዎች ናቸው ሀያ አሊሞች ነው የተመረጡት በመሰረቱ በወቅቱ ግን ስልሳ አሊሞች ምርጫው ሲገቡ በቀጥታ በእነዚህ ሰዎች የተመረጡ ስላመን ናቸው እነዚህን ሀያ አሊሞች ኢትዮጵያን ይወክላሉ ብለን ስላመን ከሁሉም የኢትዮጵያ ክፍል ነው የተሰበሰቡት እነዚህ ዓሊሞች ተስማምተው 60 ዓሊሞችን ይዘው ይመጡና ወደምን ያስገባሉ ወደ ማቅረ ያስገባሉ ቀሪውን ምርጫ ደግሞ እንዲከናወን ያደርጋሉ በጣም ጥሩ ር በጣም ሰፋ አድርጎ ዶክተር ሰምሀር አብራርቷል እንግዲህ የኢትዮጵያ ሙስሊሞች መብት ግል እንቅስቃሴው ሄዶ የሚታሰረው ታስሮ ከሀገር የሚሰደዱ ተሰዶ እንግዲህ ወደ መጨረሻ ከሀገርያዊው ለውጥ ጋር ወይም ደግሞ ዶክተር እንዳለው አዲሱ ኢህአዲግ በመጣበት ጊዜ ላይ የመጣ የዘጠኙ ኮሚቴ መጨረሻ ወይም ደግሞ የፍጻሜ ቀን ነበረ መያዝያ ሀያ ሶስት አንተ ከአዳራሹ ውጭ ነበርክ ክመሰለኝ ውጭ ላይ ነበረው የህብረተሰቡ ተስፋ ምን ነበር አንተስ ጉዳዩን አዳራሽ ውስጥ እንግዲህ አጋጣሚ ሆኖ የመጣ እድሉ ነበረኝና የነበረው የስጋትም የተስፋም ቅልቅል አይነት ሁለት አይነት ስሜቶች ነበሩና ከአዳራሽ ውጭ የነበረው ህብረተሰባችን ከዛ ስብሰባ ምን ተስፋ አድርጎ ነበር አሁን መጨረሻ ላይ ዶክተር ሰማርና ና ሶስት እንግዲህ ጉዳዮች ላይ ያው መላው ሙስሊም ማህበረሰብ በሚያውቀው ደረጃ የዕለማ መግባቢያ ሰነዱ እንዲጸድቅ እንዲሁም መዋቅሩ እንዲዘረጋ ና መጅሊሱን በአዋጃ የማቋቋሙ አሳይመንት ወይም የቤት ስራ ለነዚህ ለተመረጡት ዑለማዎች የቦርድ አባላት ተሰጥቶ ነበር እና ይህንን ሲሰማ ውጭ የነበረው ማህበረተሰብ ሂደቱን እንዴት ሲታዘበ ነበር የመጨረሻውን ውሳኔ ደግሞ ሲሰማ ምን ተስፋ አድርጎ ነበር እስቲ ካንተም ከራስህም ከሌላም ያገኘ ካለ እንግዲህ የተስፋችን ልኬት የሚታወቀው ለተቋሙ በሰጠነው ደረጃ ልክ ነው አንዳንዱ ሰው ተቋም ምንም አይመስለው ሰው ምንም ላይመስለው ይችላል የተቋሙ አሳሳቢነት ግን ገብቷቸው ህይወታቸውንም ጭምር ለሰጡ ሰዎች ትልቅ ትርጉም ነበረው ቀኑ በእርግጥ በምንጠብቀው መልኩ አልተቋጭም ረ 23 በጣም ከተጭበርበርበት ቀን ትልቁ ቀን መያዝ 23 ነው ለበርካታ ዓመታት ሰዎች የደከሙበት የለፉበት የሞቱ ለታስሩ የተሰደዱበት ጉዳይ በፖለቲከኞች ብልጣዊ አካሄድ ተሰርቋል ብዬ የማስብበት ቀን ነው ማህበረሰቡ ላይ ለአንድነት ካለ ጉጉት አንጻር ፍሉሃ አካባቢ ነጭ ባንዲራ ይዘው ሲያውለበልቡ ነበር ብር ላይ የሚጠብቀው ሰው በርካታ ነበር ሰዎች ኦንላይን ላይ ሆነው ሁሉ እንባቸውን መቆጣጠር ያውቃቻቸው ሰዎች ነበሩ ማለት የኢትዮጵያ ሙስሊሞች የከፈሉት ዋጋ ትልቅ ዋጋ ነው በመለያየት ውስጥ ያጣነው ነገር እልፍ ነው ብዙዎች ቃላት የሚገልጽ መከር አስተናግደዋል አካላቸው ሙሉ አካል ይዘው ገብተው ግማሹ ሽባ ሁኖ ወጥተዋል መናገር ማይችሉ ሰዎች ወጥተዋል ሬሳ ያልተመለሰላቸው ሰዎች አሉ በረሃ ሂደው የቀሩ ሰዎች ታልቅ ዑለማዎች መሻይኮችን ነው ምለ በጅቡቲ ሰደዱ በዛው የቀሩ ሰዎች አሉ አድራሻቸው የማይታወቅ ሰዎች አሉ ከቤታቸው ታፍነው እንደ ሙሳያሲን አይነቱ ሰዎች የት እንዳሉ የማይታወቁ ሰዎች አሉ እና በእንደዚህ አይነት መክራ ውስጥ አልፎ የምንፈልገውን አንድነት ልናገኝ ነው ብለን የጠበቅንበት ቀን ነበር እና ቅድም እንዳለው ግን ፖለቲከኞች ወደፊት ሊመዙት በሚችሉት ካርድ መልኩ ነው የተቋጨው ትግሉ በሙስሊሞች መካከል አልነበረም ትግሉ የነበረው በመንግስትና በሙስሊሞች መካከል ነው መንግስት ጊዜውን በጀት መድቦ የሰው ኃይል ቀጥሮ ነው ሲያሰለጥን የነበረው ከሊባኖስ ያመጣው ተክፊር የሚባለው ወይም አህባሽ የሚባለው አንጃ በመንግስት ዩኒቨርሲቲ ነበር ስልጠናው የሚሰጥ የነበረው ትላልቅ ሚኒስቴሮች ሀገራዊ ጉዳያቸውን አርግፍ አርገተው ቁጭ ብለው መሰልጠኛ አዳራሽ ውስጥ ስለ ፌዴራሊዝም ስለ ህገ መንግስት በሚል ሽፋን እያሰለጡን የነበሩት ይህን አንጃ ነው ይህ አንጃ ከሰለጠነ በኋላ ተቋማችን ነው የቀማል በርካታ ሰለፍያ ምበላቸው ስፍያ ምበላቸው በጋራ የተጠለሉበት ቤት ነው ይህም ቤት ሌላ ሰው መጦ እኔ አንዳንዴ ከእስራኤል የፍልስጤን ጦርነት ይመስለኛል ምን ማለት ነው ከ6ጠቶ አርባዎች አካባቢ የተመሰረተች ሀገር መጣ እናንተ ሀገር አደላችሁም ብለው የማፍረሱ ሂደት አለ አይደለም ልክ አሕባሽም ሲመጣ ጤናማ አመጣጥ አይደለም የመጣው መስበኩ ማስተማሩና አስተምሮቱን ካስፋፋ በኋላ አማኙን ቢቀይር ችግር አልነበረውም ነገር ግን እንደመጣ ቅድም እንዳልኩ ሙሉ ኃይሉን ተጠቅሞ ያእንኳን እንኳን ሳይሳከለስ ሲቀር መجلسን መስጊድህን ምን ለማስመለስ በምታረገው ሂደት ውስጥ እጁ የነበረው ወይም ቀጥተኛ ተሳታፊ የነበረው መንግስት ነው ጥያቄውም እጁን ያውጣ ነው መንግስት ስለዚህ እጁን ሲያወጣ መንግስት የሾማቸውን ሰዎች መንግስት የቀጠራቸውን ሰዎች በአጠቃላይ መንግስት አውቶ ነበር መውጣት የነበረበት እሱ ግን የራሱን ሰዎች የመፍትሄ አካል አረጋቸው እነሱ ሰዎች ሰዎች ተጠኙ ኮሚቴው ከመጅልስ የመጡ ሰዎች በቀጥታ በመንግስት የተሾሙ ሰዎች ናቸው ከጋግባ ማለት ነው በጓሮ ብር የመጡ ሰዎች ናቸው ቃሉ ልጠቀመውና ማለት ነው እነን ሰዎች መንግስት የመፍት አካል ማድረጉ በራሱ ስተት ነው ቀድሞ እጁንም እጁንም አለማመን ነው ይቅርታ ጠይቋል በጠቅላይ ሚኒስቴሩ ዶክተር አብይ ፓርላማ ላይ ቀርበው እኛ አሸባሪዎች ነን ብለው ይቅርታ ጠይቁ የነበረውን ስተት እንዳልአምነው አምነው ነው አይደል የተናገሩት ስለዚህ ያንን ካመኑ በኋላ ሂደቱም ትክክል ካልሆነ እነዚህ ትክክል ያልሆኑ ሰዎች የመፍትሄ አካል መሆን አልነበረባቸው ያ መሆኑና ሱፍይ ሰለፍይ ብሎ መከፈሉ ወደፊትም የትኛውም ፖለቲከኛ መጥቶ ሊስበው የሚችለው ካርድና ነገም ከነጎዲያ መገንጠል የፈለገ ጥላት መገንጠል የሚችልበት ነው የታን እና ከጭንቀት አንጻር ነው እንጂ የሚያዘ ሀያ ጤናም ጤናማ አልነበረም ሂደቱ ከዛ አንጻር አንድነቱን እንፈልገዋለን ግን አንድነት የመጣበት መንገድ ግን ስጋታችንን የቀረፈ ነገም ለመ በነገራችን ላይ ይህን የተረዱት አሁን አዲሱ የኦሮሚያ መጅሊስ የሰጠው መግለጫ ጥሩ መግለጫ ነው ለኔ ማለት ነው ስጋትን የሚያቀል ነው ምንጊዜ ነገም ከነጎዲያም ፖለቲከኞች አንድን ተቋም ወይም አንድን ግዙፍ አካል ብቻቸውን ታግለው ማሸነፍ ስለማይችሉ መክፈል ብቸኛ አማራጫቸው ነው እና እንግዲህ ወደፊት ከሚያሰጋኝ ነገር አንዱ እሱ ነው ብያምናለው እና የመያዚ ሀይ ድባብ ተስፋችንም ጥሩ ነበር ስጋታችንም በዛው መልኩ ከፍ ያለ ነበር በጣም ጥሩ ሁለታችሁም ያው ሰፋ ሰፋ አርጋችሁ በደንብ እንትን ብላችሁታል አብራርታችሁታል እንግዲህ የእናንተን ብቻ ሳይሆን አብዛኛውን ሰው ቢጠየቅ የሚመልሰው ነው በወቅቱ ከነበርንበት ተጨባጭ አንጻር እየመጡ የነበሩት መፍትሄዎች ከዜሮ ያው የሆነ ነገር ይሻላል የሆነ ቁጥር መቶ ፐርሰንት እንኳን የተሻለ ነው ባንል እንኳን ከምንም እና ከጨዋታ ውጭ ሆነን እኛ ሁልጊዜ ተመልካች ከሆንበት መንገድ ላይ ወደ መድረኩ ወደ መሃሉ ያመጣ ነበር ብሎ ብዙዎችም በዚህ አንግል በዚህ መንገድ ይረዱታል ጉዳዩን በተለይ ዶክተር ሰማህርም እንዳነሳው አንተም እንዳነሳው የዘጠኙን ኮሚቴን ስብጥር ጋር ተያይዞ መፍትሄ አካል ሆኖ የቀረበው አካል በራሱ ችግር ፈጣሪ እንደነበረ ሙስሊሙ ማህበረሰብም በተለይም ደግሞ ትግሉን ሲመሩ የነበሩት ሶስቱ የመፍትሄ አፈላላይ ኮሚቴ አባል የነበሩት ያንን ጉዳይ እንዲቀበሉት ያደረጋቸው በወቅቱ የነበረው ተጨባጭ የሚለው ነው እንግዲህ የሆነ ሆነና በኋላ ላይ ወደ 23 ቲንክ በቁጥር ካልተሳሳትኩኝ የሚደርሱ ዑለማዎች ሰባት የቦርድ አባላት የተመረጡበት በጊዜያዊነት መጅሊሱን እየመሩ እነዚህን ሶስት ዋና ዋና ጉዳዮች ከግብ የሚያደርሱ ተብሎ እንግዲህ ወይንም ደግሞ ወደ ተግባራዊነት የሚለውጡ ቅድም ያነሳናቸው ነጥቦች የተመረጡ ሰዎች ነበሩ ስድስት ወር ጊዜም እንደተሰጣቸው ያው ዶክተር ሰማርም ስታነሳ ነበር ያው ሁላችንም እናቀው ጉዳይ ነው እስቲ የዚህ የስድስት ወር ጉዟቸው ውስጥ ምን አይተንበታል ምን አይነት ነገርስ ከዚህ ከተቋቋሙበት አላማ ጋር በተያያዘ የስድስት ወር ጉዟቸው ምን ይመስል ነበር የሚለውን አጠራር አርገን እኔ የኢትዮጵያ ሙስሊም ያለበትን ተጨባጭ ያልተረዳ ጉዞ ነው በአጭሩ የተጓዙት የኢትዮጵያ ሙስሊም አሁን ካለው ለውጥ አንጻር አሁን ካለው ጊዜ አንጻር ምርጫ ከመድረሱ በፊት ራሱን ወካይ የሚሆን የማህበረሰቡን ችግር ሊፈታለት የሚገባ ተቋም የሚፈልግ ነበር ሰዎቹ በሊደርሽፕ እና በማኔጅመንት መካከል ያለው ልዩነት የሚያውቁ አይመስሉም ማኔጅመንት ማለትም ማለት መሰለ ማኔጅ መታደርገው ተቀጣሪ ሰራተኛን ኔ ይቀጥርና ያ የቀጠርኩ ሰራተኛ ሁለት የስራ መንገድ መሰረት እየሰራ ዛሬ ይህን ሰራው ነገ ይህን ሰራው የቢሮን ጉዳይ አስፈጸምኩ እንዲያደርጌ እንዲያወጣው እያለ የሚሰራበት ማለት ሊደርሽፕ ማለት ግን ማለት ያለህን በጣም ትንሽ ሪሶርስ ትንሽ ጊዜ እና ትንሽ ሁነት ተጠቅመክ ትልቅ ውጤት ለማምጣት የምትሰራበት ያመራል ጥበብ ነው በሁለቱ መካከል የሚለዩ ሰዎች አልነበሩ በጣም እያዘንኩ የምናገረው ነገር አብዛኛው ስራዎቻቸው የመጅሊሱን ሩቲን ስራ መጅሊሱ ተዕለት ተዕለት የሚሰራቸውን ስራዎች ለማገዝ የመጡ ነው ይመስል ነበረው በወቅቱ በእርግጥ መጅሊሱ ላይ አዲስ እንደመሆናቸው የመጅሊሱን አሰራር ደንቦችና ሂደቶች ጋርም አዲስ እንደመሆናቸው የመጣላቸውን የመጅሊሱን ስትራክቸርም ደግሞ እንደምታውቀው በጣም ቆሻሻ እና ኮራፕትድ ስትራክቸር ስለሆነ ያንን ተቋም መልሶ የማስተካከል ስራ ጊዜ ሊወስድ እንደሚችል እንገነዘባለን ሆኖም ግን መሰረታዊ ሶስት ነገሮች እጁ ላይ ይዘው የመጣ ግለሰብ የነዚህ ሚና በጣም ትልቅ ሆኖ ሲያገኝ ይህንን ለማስፈጸም ነበር መራራጥ የነበረበት ነገር ግን የሆነው ያ አይደለም ለዚህ ፖዘቲቭሊ ስንመለከተው ምክንያቶች ነበሯቸው ብለን እንረዳበት የምንችልበት አጋጣሚ ያለ መጀመሪያ መጅሊሱ በመጣበት ወቅት ጊዜው የሀጅ ወቅት ስለነበረ የሀጅ ወቅት የወሰደባቸው በጣም ረጅም ስራዎች ነበሩ የሁለት ወር ሶስት ወር በጣም ሰፊውን ጊዜ ወስዶባቸዋል የሀጁ ጊዜ ያንን የሀጅ ማሳለፍም ተገቢ አልነበረም በእርግ መታለፍ ነበረበት የሚሉ አካላትን ቢኖሩ ግን ተገቢ አይደለም ምክንያቱም የራሱ የሆኑ ተጓዳኝ ጉዳቶች እና ደግሞ በጣም ትልቅ ጥቅምም ነበረው ነገር ግን የሐጁም ጉዞ ላይ የነበሩ ችግሮች ሳይፈቱ ምክንያቱም በጣም በአጭር ጊዜ ውስጥ የተሰራ ስራ ስለነበረ እና ከአቅማቸው በላይ ስለነበረ አብዛኞቹ ሰዎች ሙሉ ሙሉ በሙሉ ማለት በሚቻል መልኩ የመጅሊሱን ስራ የሚቆጣጠሩት የዑለማ ምክር ቤቱም ሆነ የቦርዱ አካላት ሙሉ ትኩረታቸውን ለዛ አድርገው የሰሩበት ሁኔታ ነው የነበረው ይህም ቅድም ከምልህ ሊደርሽፕ እና ማኔጅመንት ግንዛቤ አንጻር የሚያዝ ነው ከዛ ማለፍ ሲል ደግሞ አብዛኞቹ አንድ ላይ ሆኖ ወደ ሐጅ መሄዳቸውም እሱም ራሱ የከፈጠረው ከፍተኛ ክፍተት ነበረ